Tiro. ነጭ ሳር ነጭ ሳር ነው በእናት አንቺ ወንድ ልጅ ኢትዮጵያ ሲኖራዊ ዲሞክራሲያዊ ሪፐብሊክ
let's go ahead and have this one another way. You can go here one plus six one last one such a mina. You have two get up in the lab. You have two to come on the way. You don't like one and move on one last arena. You have one in the sea. So I'm going to go on. You have to drop the down to the other. You have one in the sea presence. One last one, you have one to see the players on approach. This our tonight runs in our heads. Giving good to the revenues. If I think about the regulation, for one night practice on our country language, getting on the account in 5 minutes, you could carry that master yet to the world, but master will just let you. For any language, my little tonight, I'm out of my language. You may have to try in the Akpati Walong, proving in the Tana and Rana, proving why you can have to let you. You can bring the Zari, super to me as for the cashew. If the price will work in the right, even if you just to be fired in life, you won't watch you. Don't follow the way in the Alamaka Parishi, which I pray ya. But you can see that you bring that you. Because you don't know, but I agree, not in other way. But I agree, I can't in other way. You provided that you. With your group that is the rich. Give home, you have the passion to come out to the freedom I present that you. Come back into my school, but then that you only have a right to now. Yaman Pai, Yaman Pai, Papani Yaman Sajur Amra Yashu, Yazari, Uyuna Hut, Yadya Yarvan, Hut Kamarugan, Pazi Asset Ayat, Pazi Pazayat, we are to Hulu, Bala Yadna, the Pazak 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 Yashu, the Zulishki Yikari Kari Yubrakan, and the Sang Bada Pazachu, the Bada Sianachu, the Bada Sianachu, the Bada Sianachu, Yang tengah lain itu, dari semua itu, itu lah.
ሁላችንም በሰላም ተሰብስቦ የተመራቂዎችን ደስታ ለማየት የወላጅንም የቤተሰብንም ደስታ ለማየት የመምህራንና የአስተዳደር ሰራተኞች የሁላችንም ደስታ ለማየት ውድ ተመራቂዎች ለዛሬው ዕለት ለመመረቅ እንዲበቁ ከፍተኛ አስተዋጽኦ በማድረግ በምክር ስራ በማስተማር ስራ ተቋሙ በመምራት አስተዋጽኦ ላደረጉ ከቤት ልትመጡ እስቲ ልትገሱ ሁለተኛ ዲግሪ የምትማሩ ቤተሰብ ልጆች ሊኖራችሁ ይችላሉ። ዛሬ ይኖራል ወላጅ አለ፣ እናት አባት አለ፣ ዘመድ አለ። ሁሉም ዋጋ ከፍለው እናንተን እዚህ ለማድረስ ቤተሰብ ዋጋ ከፍሏል። እዚህ በኋላ በኩል እናገኛ ወላጆች አሉ፣ ቤተሰብ አለ፣ ከላይ ይታያሉ። እዚህ ስንደርሱ ከፍተኛ አስተዋጽኦ ስላበረከቱ ሁላችን እነሱ ደግሞ ልታመሰግኑ ፈልጋለሁ። ሌላው ደግሞ የሁሉም ስራ የተሳካ እንዲሆን ተቋሙ ሰላም ተረጋግቶ እንዲሰራ
በተለመደ ሁኔታ ዛሬ ቅዳሜ ወደ ሐሙስ ያመጣ ነው። ቀሪውን የመስቀል በዓል ከቤተሰቦቻችሁ ጋር ተገናኝታችሁ የጀመራችሁትን መስቀል ማጠቃለያም አብራችሁ ማዞር የሚችሉበትን አጋጣሚ ለማመቻቸት ታሳቢ ተደረገ የቀረበ ነው። በዚህ አጋጣሚም ከዚህ ፕሮግራም በኋላ ከዘጠኝ ሰዓት ጀምሮ ወደ ቤትም መሄድ የሚፈልጉ ምሩቃን በተለይ የመጀመሪያ ዲግሪ ረጅም ጊዜ እዚህ የቆያችሁ ማስረጃችሁን ይዛችሁ መሄድ የምትችሉበትን ሁኔታ ያመቻቸን ስለሆነ ስለዚህ በየካምፓሱ ያላችሁ ሬጅስትራሮች በዚህ አግባብ እንድታስተናግዷችሁ በዚህ አጋጣሚ ለማሳሰብ እወዳለሁ። ክቡር አቶ ታገሰ ጫቦ የኢፌዴሪ የኢትዮ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢና የዕለቱ የክብር እንግዳ፣ ክቡር አቶ ብርሃኑ ዘውዴ የጋሞ ዞን ዋና አስተዳዳሪና የአርባ ምንጭ ዩኒቨርሲቲ አስተዳደር ቦርድ አባል፣ ከተለያዩ ተቋማት የተጋበዛችሁ ክቡራንና ክቡራት የስራ ኃላፊዎችና እንግዶች፣ ክቡር ዶክተር ዳንጎ ዳርሳ አጋፋ አርባ ምንጭ ዩኒቨርሲቲ ፕሬዚዳንት፣ የተከበራችሁ አርባ ምንጭ ዩኒቨርሲቲ ስራ አመራር ቦርድ አባላት፣ የተከበራችሁ አርባ ምንጭ ዩኒቨርሲቲ ከፍተኛ አመራሮች፣ የተከበራችሁ የአርባ ምንጭ ዩኒቨርሲቲ ተሌት አባላት፣ የተከበራችሁ የአርባ ምንጭ ዩኒቨርሲቲ አስተዳደር ካውንስል አባላት፣ የተከበራችሁ የጋሞ አባቶችና እናቶች፣ የተከበራችሁ የሃይማኖት አባቶችና የአገር ሽማግሌዎች፣ የተከበራችሁ የጋሞ ዞንና የአርባ ምንጭ ከተማ ስራ ኃላፊዎች፣ የተከበራችሁ የአርባ ምንጭ ዩኒቨርሲቲ መምህራንና አስተዳደር ሰራተኞች፣ የተከበራችሁ የተመራቂ ወላጆችና ቤተሰቦች፣ እንዲሁም ውድ የዕለቱ እንቁ ተመራቂ ተማሪዎች፣ ከሁሉ አስቀድሜ የአርባ ምንጭ ዩኒቨርሲቲ የ2014 ትምህርት ዘመን 35ኛ ባች ሁለተኛ ዙር ምሩቃንን አጠቃላይ መረጃ እንዳቀርብ በመጋበዜ በአርባ ምንጭ በአንጋፋ የአርባ ምንጭ ዩኒቨርሲቲ ሬጅስትራርና አልምናይ ዳይሬክቶሬት እንዲሁም በራሴ ስም የተሰማኝን ደስታ ለመግለጽ እወዳለሁ። አርባ ምንጭ ዩኒቨርሲቲ በ2014 የትምህርት ዘመን በስድስት ካምፓሶች፣ ሁለት ኢንስቲትዩቶች፣ ሰባት ኮሌጆችና ሰባት ትምህርት ቤቶች በ82 የቅድመ ምረቃ፣ በ114 ሁለተኛ ዲግሪ፣ በ30 የሶስተኛ ዲግሪ ትምህርት ፕሮግራሞች በአጠቃላይ 30 ሺህ አካባቢ ተማሪዎችን ተቀብሎ ሲያስተምር ቆይቶ ሰኔ 5 2014 በተካሄደ የ2014 የትምህርት ዘመን 35ኛ ባች የምረቃ ስነ ስርዓት ወደ 2561 ተመራቂዎችን ማስመረቁ ይታወቃል። በዛሬው ዕለት የዚህ ምረቃ ቀጣይ የሆነ የ2014 ትምህርት ዘመን 35ኛ ባች ሁለተኛ ዙር ተመራቂ ተማሪዎች ብዛት በሕክምና ዶክትሬት ዲግሪ በመደበኛው ፕሮግራም ወንድ 57 ሴት 27 ድምር 84፣ በመጀመሪያ በባችለር ዲግሪ በመደበኛ በማታ በሳምንት መጨረሻ በክረምትና በርቀት ትምህርት ፕሮግራሞች ወንድ 507 ሴት 314 ድምር 884፣ በማስተርስ ዲግሪ በመደበኛ በማታ በሳምንት መጨረሻና በክረምት ወንድ 185 ሴት 47 ድምር 232፣ በአጠቃላይ ወንድ 813 ሴት 387 ድምር 1200 ተማሪዎች የሚፈለግባቸው የመመረቂያ መስፈርት ማሟላታቸው በማረጋገጥ የአርባ ምንጭ ዩኒቨርሲቲ ሰነድ መስከረም 10 ቀን 2015 ዓ.ም ባደረገው ጠቅላላ ጉባኤ አጽድቋል። የዛሬው ፕሮግራም እንቁ ተመራቂ ተማሪዎች እንኳን በድጋሚ እንኳን ደስ አላችሁ። ክቡር እንግዳ፣ ክቡር ፕሬዚዳንት፣ ክቡራንና ክቡራት፣
አማኑኤል ዩኒቨርሲቲ የዛሬዎቹን ተመራቂዎችን ጨምሮ በአጠቃላይ ያስመረቃቸው ምሩቃን ብዛት ወንድ 16679 ሴት 17145 አጠቃላይ ድምር 73824 ናቸው። ከዚህ በተጨማሪ አማኑኤል ዩኒቨርሲቲ በሰሜን ሀገራችን ክፍል በተከሰተ የሰላምና ጸጥታ ችግር ምክንያት በትምህርት ሚኒስቴር ውሳኔ መቀሌ ዩኒቨርሲቲና አክሱም ዩኒቨርሲቲ ሲማሩ የነበሩ ወንድ 535320 በድምሩ 902 ተማሪዎችን በጊዜ አይነት በመቀበል ይቀርባቸዋል የተባለውን ኮርሶች ከትምህርት ሚኒስቴር በተሰጠ አቅጣጫ መሰረት ካባ ሲያስተምር ቆይቶ ሲያስተምር መቆየቱ ይታወቃል። ከእነዚህ ተማሪዎች መካከል 289 ተማሪዎችን የሚቀርባቸውን ኮርሶች በማጠናቀቅ በ2014 የትምህርት ዘመን ከትምህርት ሚኒስቴር ጋር በመተባበር ሽኝት ተደርጎላቸዋል። አንዳንዶቹም የስራ እድል እንዳገኙ ባደረግነው ክትትል ማረጋገጥም ችለናል። በዛሬው ዕለትም ወንድ 18 ሴት 10 በድምሩ 28 ተማሪዎች በሶስት የትምህርት መስኮች ማለትም በጥበብ ሕይወት 13 በጥበብ ሕክምና 11 በአርክቴክቸርና ከተማ ፕላን 4 የሚቀርባቸውን ኮርሶች ያጠናቀቁ ስለሆነ ከትምህርት ሚኒስቴር ጋር በመተባበር የሚሸኙ ይሆናል። ስለዚህ ከብዙ ፈተና ያልፋችሁ ትምህርታችሁን በማጠናቀቅ የምትሸኙ ተማሪዎችም እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ከዚህ በመቀጠል የ2014 ትምህርት ዘመን ለምረቃ እንዲያቀርቡና እንዲመርቁ የአርባምንጭ ዩኒቨርሲቲ አካዳሚ ጉዳዮች ምክትል ፕሬዚዳንት ክቡር ዶክተር አለማየሁ ጽባሞን ወደ መድረክ እጋብዛለሁ። እንኳን ደስ ያላችሁ። ስልጣን መሰረት መስከረም 10 2015 ዓ.ም ባደረገው ጠቅላላ ጉባኤ ያጸደቀውን የድህረ ምረቃ ትምህርት ቤት በ50 የተለያዩ ትምህርት መስኮች በመደበኛ በማታና በክረምት ፕሮግራሞች የሳይንስ ማስተርስ ዲግሪ በሃይድሮሎጂ ምህንድስና በ6 በመስኖና ድሬኔጅ ምህንድስና 1 በውሃ ቱቦና ንጽህና ምህንድስና 3 በሃይድሮሎጂ 2 በአየር ንብረት ለውጥና ልማት 4 በጂኦቴክኒካል ምህንድስና 1 መንገድና ትራንስፖርት ምህንድስና 1 ኮንስትራክሽን ቴክኖሎጂ ማኔጅመንት 4 በጂኦቴክኒካል ምህንድስና 4 ኤሌክትሪካል ፓወር ምህንድስና 1 በማንፋክቸሪንግ ምህንድስናና አውቶሜሽን 1 በኮምፒውተር ሳይንስ 6 በኢንፎርሜሽን ቴክኖሎጂ 28 በስፖርት ህክምና 1 በሰውነት ማጎልመሻ ትምህርት 20 በባዮሎጂ 2 በስነ ህይወት አካባቢ ሳይንስ 2 በሜዲካል ኢንተሞሎጂ እና በሽታ አስተላላፊ ነሳ ቁጥጥር 1 በጥበበ ህይወት 2 በአናሊቲካል ኬሚስትሪ 1 በኦርጋኒክ ኬሚስትሪ 1 በኬሚስትሪ 17 በፊዚክስ ኳንተም ኦፕቲክስ ኢንፎርሜሽን 1 በፊዚክስ ኮንደንስ ማተር 2 በአፕላይድ ሳይንስ 3 በህብረተሰብ ጤና አጠባበቅ 11 በኢፒዲሞሎጂ እና ባዮስታስ 3 በስነ ተዋልዶ ጤና 11 በእናቶች ስነ ተዋልዶ ጤና ነርሲንግ 14 በክሊኒካል አናቶሚ 3 በክሊኒካል ሚድዋይፈሪ 11 በህብረተሰብ ጤና አጠባበቅ ማስተርስ ዲግሪ በስነ ምግብ 5 በሜዲካል ሚክሮባዮሎጂ 1 በክሊኒካል ባዮሎጂ 5 ሶሻል አንትሮፖሎጂ 1 በተማሪ መብትና ፍትህ 1 በትምህርት ሳይኮሎጂ
አመራር 26 እና በትምህርት አመራር አስተዳደር 6 አጠቃላይ ወንድ 185 ሴት 47 ትምህርት 232 ተማሪዎችን ለማስመረቅ እንዳቅድ እንዲፈቀድልኝ በትህትና እጠይቃለሁ። የክልሉ ምረቃ ትምህርት ቤት የማስተርስ ድግሪ ተመራቂ ተማሪዎች እንድትነሱ በአክብሮት እጠይቃለሁ። ማስተርስ ዲግሪ የሚያበቃው ሆኖ በዩኒቨርሲቲ ሬጅስትራር ሰርቪስ ተረጋግጦ በዩኒቨርሲቲ ሴኔት ላይ ተቆ በማስተርስ ዲግሪ ተመርቋል።
computer science veterinary, information technology hazards. እንዲሁም ተጨማሪ ተመራቂዎች ከሲቪል ኢንጂነሪንግ 18 ከሶፍትዌር ኢንጂነሪንግ 2 ከዘርፌ ኢንጂነሪንግ 9 ኤሌክትሪካልና ኮምፒውተር ኢንጂነሪንግ 5 ከመካኒካል ኢንጂነሪንግ 11 ኢንጂነሪንግ ድሮይንግና ዲዛይን በትረት ፕሮግራም ነው 13 አቀርባለሁ። በተመረቁ ሳይንስ ኮሌጅ በሰባት ኔትወርክ መስኮች ማለትም ቴክኖሎጂ 68 biotechnology 77 the chemistry and industrial chemistry 76 chemical science laboratory technology 14 geology 39 forensic chemistry and technology 14 ዛሬው በዋናነት የሕክምናና ጤና ሳይንስ ኮሌጅ ተመራቂዎች አሉ። በዘጠኝ የትምህርት መስኮች ማለት ሚድዋይፈሪ 19 ፋርማሲ የመጀመሪያ 22 ፐብሊክ ሄልት 43 ኢንቫይሮንመንታል ሄልት 20 laboratory technology 20 health informatics 26 medical radiology technology 19 እንዲሁም በግብርና ሳይንስ ኮሌጅ ሁለት ፕሮግራሞች ይኖሩናል። ማለትም አኒማል ሄልዝ 18 ፉድ ሳይንስ ኤንድ ፖስት harvest technology 32 በተለያየ እንዲሁም በኢመረኛ ፕሮግራሞች በቢዝነስ እና ኢኮኖሚክስ ኮሌጅ በሶስት ክፍሎች ማለትም በማኔጅመንት 10 በኢኮኖሚክስ 4 እንዲሁም በአካውንቲንግ እና ፋይናንስ 24 እንዲሁም በህግ በኢመረኛ ፕሮግራም 3 ብሩካን ይኖራሉ። በትምህርቱ በትምህርት ዓመቱ ወንድ 570 ሴት 314 በአጠቃላይ 884 ተማሪዎችን ለማስመረቅ እንዳቀርብ እንዲፈቀድልኝ በትህትና እጠይቃለሁ። Alemania, Dr. Müller,
tsunami menurut Muse Apaina Apio. Sion Kemetrologi dan Hydrologi Semestu Kifil Atengala Wetetum Sost Netum Semint Amistino Jim Yang Jika Futenya Maret Wetetno Teknologi Institut Yang Kemedalia Peselami Merup Sion Ketema Araya The Information Technology Tumirtu Kemilsitun Atta Kala Utetum Sos Tinetim Zetanya Ratuno Gim Yajita Kutenya Maret Utetno የወርቅ መዳሊያ ተሸላሚ ምሩቅ አረጋ ጴጥሮስ ቀርቂቾ ከጥበበዎች ትምህርት ወይም ጥበበዎች ወይም ባዮቴክኖሎጂ ትምህርት ክፍል ሲሆን አጠቃላይ ውጤቱም 3.94 ነው። ይህም የእጅግ ከፍተኛ ማዕረግ ውጤት ነው። የአመቱ የህክምና ትምህርት ቤት የወርቅ መዳሊያ ተሸላሚ ምሩቅ ዶክተር መቲ ቶሌራ ይርካ ስትሆን ክብር ይገባታል፣ እናመሰግናለን። ስትሆን አጠቃላይ ውጤቷን 3.83 ነው። ይህም የእጅግ ከፍተኛ ማዕረግ ውጤት ነው። የአመቱ የህክምናና ጤና ሳይንስ ኮሌጅ የወርቅ መዳሊያ ተሸላሚ ምሩቅ ሙባረክ ንጉስ አደም ከፋርማሲ ትምህርት ክፍል ሲሆን አጠቃላይ ውጤቱም 3.99 ነው። ይህም የእጅግ ከፍተኛ ማዕረግ ውጤት ነው። 36 ኤ ፕላስ በመኖሩም ምክንያት የግብርና ሳይንስ ኮሌጅ የወርቅ መዳሊያ ተሸላሚ ምሩቅ ሁሊና ስሳይ አተማሪያ ከምግብ ሳይንስና ድህረ ምርት ቴክኖሎጂ ትምህርት ክፍል ስትሆን አጠቃላይ ውጤቷም 3.92 ነው። ይህም የእጅግ ከፍተኛ ማዕረግ ውጤት ነው። ወርቅ መዳሊያው መተከታት 37 ኤ ፕላስ ለማምጣት ተመሳሳይ ውጤት ያመጣውን 26 ኤ ፕላስ ላለው ኤ ፕላሶች በመብለጥ ነው። የሽልማት አሰጣጥ ስነስርዓቱ በዚህ ተጠናቋል። ክቡር እንግዳና ፕሬዚዳንትና ክቡር ምክትል